የኢትዮጵያ አውና የፖለቲካ ዘግናኝና አሰቃቂም ብቻ ሳይሆን በልተኛ እየሆነ መጥቷል በአዲስ አበባ ውስጥ የሚገኙ ትምህርት ቤቶች ውስጥ የመቶ ዓመት ድፍን በደማጠብንና ስልጣናችንን መልሰን ያዝን የሚሉና መሰል ስንኞችን ያቀፈው የኦሮሚያ ክልል መዝሙርን አንዘምርም የሚል የተማሪዎችን አመፅ መስማት አታካች ሆኗል በትምህርት ቤቶቹ ጉዳይ በቀጥታ ከሚያገባቸው ሰዎች አንዱ የሆነው ብርሃኑ ነጋ በበኩሉ ነገሩን ሁሉ እንዳልሰማ በመምሰል የወለገው ጭፍጨፋ የመንግስታችንን ስም ሰላም የሚደረግ ነው የሚል አንገት የሚያስደፋ አስተያየት ሲሰጥ እንደ መስማት አሳፋሪ ነገር የለም ብለን አንለፈው በሰሞኑ የወለጋ ጭፍጨፋ ከኦሮሞና ና አማራ ሊሂ በኩል ከተሰሙ እሪታዎች መካከል አንዱ የዘር ጭፍጨፋ የሚል እንኳን በእንዲህ ያለ ፍጥነት በአመታት ምርምር እንኳን መጠቀም ከባድ የሆነ አደገኛ ፍረጃ ነው የኦሮሞ ብሔርተኛ የኦሮሞ የዘር ጭፍጨፋ ታውጆበታል ሲሉን የአማራ ሊሂ እንዲሁ የዘር ማጥፋት የሚለውን ሀረግ ከፍ አድርገው ይዘውታል ተጋሮዎቹ ለሁለት ዓመት ያህል ያህል የዘር ጭፍጨፋ ታውጆብናል ሲሉ መሰንበታቸውም ይታወሳል እነዚህ ሶስት የአገሪቱ ምሶሶች የሆኑ ህዝቦች እኩል የዘር ጭፍጨፋ እንደታወጀባቸው ፖለቲከኞቻቸውና አክቲቪስቶቻቸው ለመከረኛዎቹ አፈርገፊ ገበሬዎች ለማሳመን ከጣሩ አንድ ጥያቄ ነፍስን ሰቅዞ ይዛል ታዲያ ማነው ነው ሶስቱንም የሚጨፈጭፈው ዘር ማጥፋት ወይም ጄኖሳይድ እንዲህ እንደ ቀልድ የሚደጋገም ፕሮፖጋንዳ ነውን ይህን የመሰለ አሰቃቂ ቀልድ እንዲህ እንደዋዛ ህጻናቱን ጭንቅላት ውስጥ ሲጠቀጠቅ እንዴት ሀገሪቷ ውስጥ ተባይ ጠፋ የትኛው ምድራ ኃይል ኦሮሞ መሃል ኦሮሚያ ላይ ሊጨፈጨፍስ ይችላል የሰሞነኛው የወለጋ አልቂት ኦሮሞና አማራን ሊያጫርስ የተተኮሰ የመጨረሻ ጥይት አይመስልምን ኢትዮጵያስ ምን እየሆነች ነው ጥቂት ደቂቃዎች አብራችሁን ቆዩ ወደ ኋላ የተንሸራተተው ኦነግ በምስራቅ ወለጋው ጭፍጨፋ ዋንኞቹ ተዋናያን እነማን አሁን ድረስ በዚያ አካባቢ ያሉ ህፃናትና ባልቴቶች እንዳሻቸው በጥይት የሚረግፉበት ከየት የመጡ ደመ ቀዝቃዞች ናቸው ለሚለው ጥያቄ ከየትኛውም ጥግ የሚሰጡ መልሶች ይቻ ሀገር መጨረሻዋ አልደረሰምን የሚያስብል ነው ከጥቂት ወራት በፊት በዚሁ የእኛው አንድ አፍታ ቃለ መጠየቅ ላይ የቀረቡት የቀድሞ የኢሰፋ ና በመራራ ጉዲና የሚመራው የኦሮሞ ፌዴራል ስ ኮንግረስ አመራር የነበሩት ገብሩ ገብረ ማርያም ጨፍጫፊዎቹ የ1977ቱን ችግር ተከትሎ ወለጋ የሰፈሩት ትግሬዎች ናቸው ማለታቸውን እናስታውሳለን ለዚህ መረጃ ደግሞ ከኔ የቀረበ እውነቱን የሚያቄለም ለሚለው የገብሩ እርግጠኝነት ቢያንስ በአደባባይ ደና ምላሽ ይሰጥ አልነበረም የአማራ አክቲቪስቶችም ቢሆኑ የሰውየውን ንግግር ከተራወሬ በላይ አለመመልከታቸው ግራ አጋቢ ነበር ከዚህ ጋር በተያዘ እነ ገርባን ጨምሮ ብዙ የኦሮሞ አክቲቪስቶች ሟቾቹም እንዲሁ በዚያ የደርጌ ሰፈራ ፕሮግራም ወደ ወለገ ሄዱ ወለጊዎች ናቸው ማለታቸውን ስናስታውስ ነገር አለሙን እኛ ላይ ብቻ ስለጥፉ እያለ ሲወተውት ለነበረው ጃልመሮ ሞጫ መስጠት የተባበረ ጥረት ይመስላል ቅጥባጣ ሴራ በሚዘወረው ፖለቲካችን ውስጥ እንዲመሰሎቹ በይፋ የተነገሩ ወሬዎች ችላ ማለት ምናልባትም ለጭፍጨፋው መደጋገም አስተዋጽኦ ሳያደርግ አልቀረም በእነዚህ ቀናት የሰማ የመርዶ ማት ከዳውድ ኢብሳ እስከ ጀዋር መሐመድ ድረስ ያሉ ፖለቲከኞችን ካባ መግፈፍ የጀመረ መስሏል ከገላሳ ዲልቦ እስከ ዳውድ ኢብሳ ድረስ ባሉት ተከታታይ መሪዎች የተመራው ኦነግ ለተደጋጋሚ ጊዜ ግራ ሲጋባ የሄድበት ፖለቲካዊ መንገድ ሲያጣም አስተውለናል ኦነግ እንደ ድርጅት ተሳክቶለታል ብሎ አደባባዩ ላይ ለመከራከር የሚደፍር የኦሮሞ ብሔርተኛ እንኳን ማግኘት ቢከብደንም ካነሳቸው ጥያቄዎች መካከል አንዳንዶቹ በዋት ይመራ በነበ የነበረው መንግስት መመለሳቸውን መቀበል ተገቢ መስለናል ኦሮሚፋ የኦሮሞ ክልል ቋንቋ መሆን እስካሁን ድረስ በህግም ሆነ ፖለቲካዊ በሆነ መንገድ በመፍትሄ ባይበጅለትም ቅሉ የኦሮሚያ ካርታ የተባለው ጉዳይ እውቅና ማግኘቱ የአዲስ አበባ እንደ ፊንፊኔነት የክልሉ መቀመጫ ነሽ መባሉ እንደ ኢሬቻ የመሳሰሉ የብሔሩ ተወዳሽ ባዓላት በአደባባይ እንዲከበር መቻሉ ሊጠቀሱ የሚችሉም ናቸው ከነለማ መገርሳ አራት ኪሎ መግባት በኋላ ሸገር የደረሰው ኦነግ ግን ባለ ፉት አራት አመታት ምን ደና ነገር ለኦሮሞ እንዳደረገ ለመመልከት እጅጉኑ ይቸገራል የወለጋውን ልቂት አስመልክቶ ትናንት መግለጫ ወጣው የኦቦ ዳውድ ኦነግ ሀገሪቷ ውስጥ ህግ አለ የሚል ጥያቄ ከማስነሳቱ ባለፈ ግንባሩ ምን ቢሆን 50 አመታት እንዲ በፍጥነት ሊንሻራት ተቻለ የሚያስብልም ነው የሰሞኑ ጥቃት የተፈጸመው ጎጃሙስ ባለችው ቡሬ ከተማ ነው የሚለው የኦነግ መረጃ ምን አድርገን መስማት እንችላለን ይህ የመግለጫው ነጥብ መግለጫው ሲደመደም ድል ለሰፊው ህዝብ ከምትለው መፈክር ጋር ስናያይዛት የ69 አመቱ ዳውድ አሊያም ፍሬው ኢብሳ አረጁ ወይስ እንደተለመደው ሌላ የተሴረች ሴራጅ አለች ያስብለናል በሩዋንዳው ዘግናኝ እርስ በርስ መተላለቅ ትልቁን ድርሻ ይዞ የነበረው ኢንተርሃሞ የተሰኘው ስያሜ ኢትዮጵያ ፖለቲካዊ ንግግሮች ውስጥ የነከረው አሁን እስሩን ያገባደደ ያለው ስመ ክፉ በረከት ስመሆን መሆኑን እናስታውሳለን በዚያ ወቅት በዚህ የበረከት ንግግርና ቀጥሎ በመጣው የኢህአዲግ ልሳኖች ኢንተር ሙ የሚለው ቃል መደጋገም ብዙዎችን አስበርግጎም ነበር ከዚያ ወዲ ቃሉን በነውርነት የቆጠርን መስለንም ነበር አሁን ዳግም አየሩ ላይ ሲመጣ እጅግ ያስበረግጋል በዚህ የሁለት ገጽ መግለጫ ፋኖን የኢትዮጵያ ኢንተርሃሙ ብሎ ለመጥራት ቅር ያለው ኦነግ ፋኖን የሚያደራጀው በብልጽግና የሚመራው መንግስት ነው የሚል አንዳችም ፕሮፖጋንዳዊ ረብ ሊሰጥ የማይችል አቋሙን ማሰማቱም አስበርጋጅ ሆኗል ይህ የኦነግ ነውርነት በዚህ አላበቃም ምስራቅ ወለጋ ውስጥ ገዳይ ሞነሟች ከየትም ብሔር የመጣየውን ኦሮሞ አክፎ ደግፎ ኦሮሚያ ውስጥ ያኖራቸው ሰፋሪዎች ናቸው ጨፍጫፊዎቹ ከማለት ተሻግሮ ሚኒሊክ የእናቶቻችንን ጡት ቆርጦ ነበር የሚል ሀረግ አሁን በዚህ የመተላለክ ክፎ ወቅት ላይ ምን ለመጨመር ተፈልጎ ነው የሚለው ነፍስን የሚሰቅዝ አስጨናቂ ጥያቄ ነው እስከዛሬ ዛሬ ድረስ ሀባስ ሀጂ ገናሞ አርሲ የሚኒሊክ ታጣቂዎችን የማስከበር ዘመቻ የተረፉ ሶስት ባልቴቶችን አናግሬ ያገኘውት ነው ከሚል መረጃ ውጪ አንዳችም የታሪክ ማስረጃ ያልተገኘበት የጡት ቆረጣ ፖለቲካ እንዲህ የተቆጡ ወጣቶች የኦሮሞ ሜዳ በሞሉበት ቅስፈት ወደ ጆሮቸው መወርወር ሰፋሪ ተብሎ የተጠረጠሩትን የአማርኛ ቋንቋ ተናጋሪዎች ጨፍጭፏቸው እንጂ ሌላ አንዳች መልእክት ይኖረው እንዲሆን የሚያውቁት አሁን ሰፊው ህዝብ ያለ የመሰላቸው ዳውድ ብቻ ናቸው ከዚህ የእርሳቸው ተጨራረሱ መግለጫ ውስጥ ፈገግ የሚያሰኘውን አንድ ነጥብ አንስተን እንለፍ ኢህአዲግ የጣል ነው እኛንን ያሉት ኦቦ ዳውድ አሁን ጊዜው የኦሮሚያ ክልል ጊዜያዊ መንግስትን ማዋቀር ነው ሲሉ ድንቅፍ እንኳን አላላቸውም በሌላ አነጋገር ታላቂቷን ኦሮሚያ የመመስረቻው ጊዜያውን ነው የሚለው የዚህ የሰሞኑ የሆነግ ጩኸት ራሷ ኦሮሚያን እንኳን ያረጋጋል ወይስ ወለጋ ውስጥ የቀረውን አማራ ያስጨፈጫል ያሳስፋል የዚህ መልስ የሚያውቁት ዳውዲ ብሳ ናቸው እችን የኦነግ አቋም ተሸፋፍና የነበረችውን አንዲት ነገር ገለጽ ለጽ ታደርጓለች ከዚህ ቀደም በጃልመሮ ከሚመራው ታጣቂ ስብስብ ጋር ምንም አይነት ግንኙነት የለንም ሲሉ የነበሩት እነ ዳውድ ይህ መግለጫቸው መሮ ኮራት በፊት ከተናገረው ጋር መሳለ መሳ የሰራዊታችን አላማ ኦነግ ከዛሬ 50 አመት በፊት ይዞት የተነሳው ግን ማሳካት ነው ያለው መሮ ይህ ዓላማችንም የኦሮሞን ህዝብ ነጻ ማውጣት ለዘመናት በህዝቡ ላይ የተጋረጠውን የጭቆና ቀንበር መስበርና የህዝቡን የራስ ድል በራስ የመወሰን መብት ማረጋገጥ ነው ማለቱን እናስታውሳለን መሮ ከዛሬ 50 ዓመት በፊት የነበረውን ግብ ማሳካት ነው የትግላችን መዳረሻ ካለን ኦሮሚያን ነጻ አገር አድርጎ ለመመስረት ክልል ውስጥ ያሉ ሌሎች አማራን መሰል ብሔረሰቦችን ከምረገጽ ማጥፋት አለያም ከክልሉ ጠራርጎ ለማባረር ፖለቲካዊ ትክክለኝነትን ይሰጧል እንግዲህ የዳውድና የመሮ የጋራ ግብ የሆነው ማለትም አይደለን ከዚሁ ሰሞነኛ የ ከመልቂት ዜና ጋር በተሳሰረ ጁዋር መሐመድም ከዚህ ውጥን መውጣት የሚቻለው መንግስት ከኦሮሞ የነጻነት ሰራዊ ጋር ሲደራደር ና ፋኖ ከኦሮሚያ ሲወጣ ነው ማለቱን ሰምተናል ይህ የጁዋር አስተያየት ሁሉን ነገሮች ግልጽ ያደርጋቸዋል አንደኛው ለብዙ ወራት በዝመታ የቆየው ጁዋር በወለጋ ውልቂት ሙሉ ለሙሉ ኃላፊነቱን የሚወስደው መንግስት ነው ሲል አቷል የሚባለውን የብልጽግና ስልጣን ተከትሎ ሙሉ ለሙሉ ወዳቢ ተቋሚነት ለመሸጋገር እያሟሟቀ መሆኑን ይጠቁመናል ከስር ከተፈታ ከብዙ ወራት በኋላ ወደ አደባባይ ሲመለስ ለፋኖና ና ለአማራ ህዝብ ጭቆናዎች ስስልብ እንዳለው ሊያሳየ ሞከረው ጀዋር አሁን ፋኖ ላይ የያዘው አቋም ሸኔ የነጻነት ተዋጊ ነው ካልን ደቀ መዝሙሩ በቀለ ገርባ ጋር አያይዘን ከላይ ካነሳ ነው መግለጫ ጋር ስንደምረው ቀጣዮቹን ጊዜያት ለኦሮሞ ጭምር ከባድ የሚያደርገው ይመስላል የዛሬን አበቃን ይህ አንድ ነው የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን እናመሰግናለን አንድ አፍታ ሚዲያ